ጤና ይስጥልን የተከበራችሁ የሐናን ስለታዊ ዜና ተከታታዮቻችን አዳዲስ አባር መረጃዎችን ይዘንላችሁ ቀርበናል እስከ ፈጻሜው አብራችሁን ቆዩም በቅድሚያ ዋና ዋና መረጃዎችን እናስታውቃችሁም የኢትዮጵያ መንግስት ከፍተኛ ወታደራዊ መኮንኖች ና የህዋት ወታደራዊ አመራሮች ሽሬ ላይ የመከሩ መሆኑን መረጃዎች እያመለከቱ ነው እስካሁን ባለው ሁኔታ ስምምነቱን በተደረሰ አግባብ መሰረት መሬት በማውረዱ ረገድ ነገሮች በተፈለገ ደረጃ እየሄዱ ሆኖ አልታዩም ከዚህ ጋር በተያዘ የምናደርሳችሁ መረጃ ይኖረናል ሽሬ ከተማም ከሁለት ዓመታት በኋላ ዛሬ ለመጀመሪያ ጊዜ ስልክ አገልግሎት ተጠቃሚ ሆናለች በአማራ ክልል አስደንጋጭ የወድት ሪፖርት ወጥተዋል በክልሉ ማንም ከሚያስብ በላይ ከፍተኛ የሆነ የሀብት ምዝበራ ተካሂዷል ረሰ መስተዳደሩ ዶክተር ልቃል ከፍ ያለው አምነው እንደውም ከሪፖርቱ በላይ ነው የተመዘበረው ብለዋልም ይህን አስገራሚ መረጃ ወደ እናንተ የሚናደርሳችሁ ይሆናል ከዚያ ከአማራ ክልል ሳንወጣ ወለጋን ጨምሮ በኦሮሚያ የተለያዩ አካባቢዎች በአማራ ተወላጆች ላይ እየደረሰ ባለው ጭፍጨፋ በርካታ ነዋሪዎች ወደ አማራ ክልል እየተሰደዱ ሲሆን አዲስ ሺህ ተፈናቃዮችም ከወለጋ ወደ ባህር ዳር ገብቲዋል መንግስት ወለጋ ለቀረው መንግስት ወለጋ ለቀረው ወገናችን የደረሰለት ሲል ተማጽኗል የክልሉ መንግስትም ያለው ነገር አለ እስከ ፈጻሚው አብራችሁ ቆዩም በቀድሚያ የኢትዮጵያ መንግስት ከፍተኛ ወታደራዊ መኮንኖች ና የህዋት ታጣቂ አመራሮች ሽር ላይ ለጥብቅ ስብሰባ ተቀምጧል የሁለቱ አካላት ወታል ድራይ አመራሮዎች ስምምነቱን ወደ መሬት በማውረዱ ረገድ እየተገናኙ በጋራ እንዲመክሩ የናይሮቢ ስምምነት በግልጽ ያስቀምጣል እስካሁን ባለው ሁኔታ በህዋት በኩል ያለ የቀላል መሳሪያ ትጥቅ መፍታት ጉዳይም ደረጃ ላይ እንደደረሰ የታወቀ ነገር የለም በናይሮቢ በተደረሰ ስምምነት መሰረት የኢትዮጵያ መንግስት ወደ ትግራይ ያልተገደበ እርዳታ እንዲገባ ማድረጉም ግዴታውንና ሀላፊነቱን መወጣት እንደጀመረ ቀጣዩ የህዋት ሀላፊነት የሚሆነው የቀላል ጦር መሳሪያ መፍታት ቀላል ጦር መሳሪያ መፍታት የጦርነት ግንባሮችን ማፍረስና ጦሩን ወደ ካምፖች መሰብሰብ ነው ይህም በስምምነቱ መስረት ቀነ ገደብ የሚያበቃው ባለፈው ቅዳሜ ማለትም ከአራት ቀን በፊት ቢሆንም እስካሁን ድረስ ስወት የቀላል ጦር መሳሪያ ጥጥቅ የምፈት ጦሬንም ወደ ካምፕ ሰበሰብከው ያለበት ሁኔታ የለም ከዚያ ይልቅ የኤርትራ ጦርና የአማራ ኃይሎች ከተለያዩ የሚለው ክስ ላይ ነው የኤርትራ ጦር በሚል በስምምነቱ ላይ ያልተጠቀሰው ወይም የውጭ ኃይል በሚል የተቀመጠ ኃይል እንዲወጣ በስምምነቱ ላይ የተቀመጠው ህዋት ሙሉ በሙሉ ቀላል መሳሪያውን ፈቶ ከዚያም ከባድ መሳሪያውን ማስረከብ በሚል ጀምርበት ወቅት ነው ይሄም በጊዜ ቀነገደብ የተቀመጠ ሲሆን ህዋት መሆነ የኢትዮጵያ መንግስት እስካሁን ባለው ሁኔታ የተሰጡት ምንም አይነት መግለጫ የለም ይህ በእንዲህ እንዳለ ሽሬ ከተማ በዛሬ ሁለት ከሁለት ዓመታት መቋረጥ በኋላ የስልክ ተጠቃሚ መሆኗን መረጃዎች አመልክቷልም በሌላ መረጃም በአማራ ክልል አስደንጋጭ የህዝብ ሀብት ምዝበራ ሪፖርት ቀረበም ለሰመስተዳደሩ ገና ምን ብዙ ጉዳባይን በጭልፋ ነው ብለዋል የአማራ ክልል ምክር ቤት በባህር ዳር ከተማ እያካሄደ በሚገኘው የሁለተኛ ቀን ውለው ሁለተኛ ዓመት የሥራ ዘመን አራተኛ መደበኛ ጉባኤ የክልሉ ዋና ኦዲተር መስሪያ ቤት ሪፖርት ለክልሉ ምክር ቤት ያቀረበ ሲሆን ይሄ የኦዲት ሪፖርት ከተሰማ በኋላ የክልሉን ምክር ቤት አባላት በዚህ ሪፖርት ዙሪያ የመከሩ መሆኑ ታውቋል ከዚህ ጋር በተያዘ በርካታ በደህንነት አዘቅት ውስጥ ያሉ ዜጎችን ያቀፈ ክልል ቢሆንም ከፍተኛ ባለስልጣናቱ ከፍተኛ የሆነ ምዝበራ እየተካሄደበት መሆኑን የታወቀው በተፈናቃዮች በድርቅ በተጠቁና በከፍተኛ ስርዓት ዜጎች ፈተና ውስጥ ያለው የአማራ ክልል በአሁኑ ሰዓት ደግሞ የመንግስት መዋቅር ተጠቅሞ የዳሁን ሀብት የሚመዘብሩም አደገኛ ሙሰኞች ገጥሞታል የክልሉ የኦዲት ቢሮ በጭልፋ ለና ምን ያህል ያቀረበው ሪፖርት የክልሉን ምክር ቤት ራስ አዚዟል እጅግ የሚገርሞ ደግሞ እነዚህ ሙሰኞዎች የምዝበራ ሪፖርቱ ከአመት ዓመት እየቀረበባቸው እንዳች አይነት ህጋዊ እርምጃ አልተወሰደባቸው መሆኑ ነው የክልሉ ዋና ኦዲተር ዶክተር አማራ ብርሃኑ ለምክር ቤቱ ባቀረቡት ሪፖርት የኦዲት ቢሮ በ15 የክልሉ የመንግስት ተቋማት ላይ የክዋኔ ና የክትትል ወዲት መዳረጉን ለክልሉ ምክር ቤት ሪፖርት አድርጓል ከኦዲቶቹ መካከልም ሁለቱ ልዩ ኦዲት ስድስቱ መደበኛ የክዋኔ ውድትቹ ሲሆኑ ሌሎቹ ደግሞ የክትትል ኦዲት መሆናቸው ታውቋል በዚህም በስድስቱ የክዋኔ ኦዲቶች ላይ በርካታ ችግሮች የታዩ መሆኑን ይህ የክልሉ ኦዲት ቢሮ ሪፖርት አመልክቷል በዚህም እነዚሁ የኦዲት ግኝቶች በግልጽ የህዝብ ሀብትና ንብረት እየመዘበረ መሆኑን ያሳያል ተብሏል ኦዲት ከተደረገባቸው የክልሉ ተቋማት መካከል የአማራ ክልል ጤና ቢሮ እንደዚሁም የአማራ ክልል ዋና መስኖ እንደዚሁም የቆላማ አካባቢዎች ልማት ቢሮ ሌሎችም የሚገኙበት መሆኑ ታውቋል ከዚህም ጋር በተያዘ የነዚህ መስሪያ ቤቶች የኦዲት ግኝት በክልሉ በርካታ የህዝብ ሀብት መመዝበሩን አመላካቸው ሆኖ ተገኝቷል ተብሏል ከቀጥተኛ የካሽ ገንዘብ የኦዲት ጉዳት ባሻገር በክልሉ በርካታ የልማት ፕሮጀክቶችም እየተጓተቱ መሆኑን የተመለከተው ይህንንም ሪፖርት መነሻ በማድረግ የተወያዩ የአማራ ክልል ምክር ቤት ይህንን ሪፖርት መሰረት በማድረግ በአጥፊዎች ላይ አስፈላጊው እርምጃ እንዲወሰድ በጥብቅ ሰስ ይቢዋል እስከዛሬም ድረስ በርካታ የምዝበራ ሪፖርቶች በየጊዜ ይሰማሉ ግን ደግሞ በመዝባሪዎች ላይ አንዳች አይነት እርምጃ ሲወሰድ ታይቶ አይታወቅም ያሉት የመንክር ቤት አባላት አሁን የቀረበው ሪፖርት መሰረት በማድረግም አሁንም ቢሆን በመዝባሪዎች ላይ አፋጣኝ እርምጃ ሊወሰድ ይገባል ሲል አሳስቧልም ጉዳዩ ነው ለፍርድ ቤት ጭምር መሄድ አለበት ተቢሏልም የቀረበው ሪፖርት ክልሉ በምን ያህል መዝበራ ውስጥ እንደገባ በግልጽ የሚያሳይ ነው ጉዳዩ በጥልቀት ሲታይ ችግሩ ከሪፖርቱ ማሳያም በላይ እየገዘፈ ነው ሀቆ ይውጣ ከተባለም አባይን በጭልፋ ያህል ነው ሲሉ ነው የክልሉን ርዕሰ መስተዳደር ዶክተር ይቃል አለ በዚህ የምክር ቤቱ ስብሰባ ላይ እየተናገሩት የሀብቱ ምዝበራው አስተዳደር እርምጃዎችን ይወስዳል በሌላ መረጃም በአዲስ አበባ በርካታ የጦር መሳሪያ በቤት ለቤት አሰሳ ተያዘም በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ ወደ 11 ና 14 ከህገ ወጥ የጦር መሳሪያ ዝውውር ጋር በተያዘ አራት ተጠርጣሪዎች በቁጥጥር ስር ውለው መርመራ እየተጣራ እንደሚገኝም ይሄ የዛሬ አዲስ አበባ ፖሊስ መረጃ መልክቷል። የአዲስ አበባ ፖሊስ እንዳስታወቀው ህብረተሰቡ በሰጠው ጥቆማና በፖሊስ ክትትል በተጠቀሱት ወረዳዎች ነዋሪ በሆኑና በወንጀሉ በተጠረጠሩ ሁለት ግለሰቦች መኖሪያ ቤት በተደረገ ብርበራን አምስት የተለያዩ ሽጉጦችና 53 ልዩ ልዩ የሽጉጥ ጥይቶች ተይዟል በሌላ መረጃም አራት ሺ የሚሆን አዲስ የወለጋ ተፈናቃዮች ባህር ዳር ከተማ ገቡም ወለጋ ለቀረው ወገናችን መንግስት ተደረሰለት ሲሉም ተማጸኑም። በኦሮሚያ ክልል በአማራ ተፈላጆች ላይ የደረሰ ያለው ስቃይና የጅምላ ግድያ ህብረተሰቡ ሀብት ንብረቱን ጥሎ ነፍሱ ለማዳን እንዲሰደድ እያደረገ ነው የአማራ ክልል ህዋት ከከፈተ ጦርነት ጋር በተያያዘ እያስተናገደ ካለው ተፈናቃይ በተጨማሪ አሁን ደግሞ ከኦሮሚያ በተለይም ከወለጋ በርካታ ቁጥር ያላቸው ተፈናቃዮችም እያስተናገደ ነው በወለጋ ያልተቋረጠ ጥቃት ነፍሳቸውን ለማትረፍ መቶዎች የሚቆጠሩ ኪሎ ሜትሮችን በእግራቸው ለማቋረጥ የተገደዱት የአማራ ተወላጆችም በአሁኑ ሰዓት በርካታዎቹ ባህር ዳር ከተማ እየገቡ መሆኑ ታውቋል ከዚህ ጋር በተያዘም የኦሮሚያ ክልል ምስራቅ ወለጋ ኪረም ወረዳ ውስጥ በቅርቡ በነበረው ግጭት ቀቀያቸው ሸሽተው አማራ ክልል ባህር ዳር ከተማ የደረሱ ተፈናቃዮች የአስቸኳይ ጊዜ እርዳታ አልተደረገልንም በማለት ቅሬታ ያቀረቡ መሆኑ ታውቋል ተፈናቃዮቹ ከኬረም ወረዳ እጅግ ረጅም እና አደካሚ የእግር ጉዞ ካደረጉ በኋላ አማራ ክልል እንድደረሱ መናገራቸውን የዶችቬሌ ዘገባ መልክቷል። የአማራ ክልል አደጋ መከላከል ምግብ ዋስትና መርሃ ግብር ማስተባበሪያ ኮሚሽን በበኩሉ አስፈላጊውን ሁሉ ድጋፍ እያደረገ እንደሆነ አመልክቷል ከቅርብ ሳምንታት ወዲህ በኦሮሚያ ክልል በምስራቅ ወለጋ ዞን ኪረም ወረዳ ና በሆሮ ጉድሮ ወለጋ ዞን ጃደጋ ጃርቲ ወረዳ በነበሩ ጥቃቶች በርካታ የአካባቢዎቹ ነዋሪዎች ተገድሏል የአቃል ጉዳትም ደርሶባቸኋል በሺዎች የሚቆጠሩ ደግሞ ለመፈናቀል ለከፍተኛ ማህበራዊ ቀውስ ተዳርጓል ከእነዚህ አካባቢዎች ለሶስት ቀናት ያህል በእግር ተጉዞ አማራ ክልል ከደረሱት የኪረሙን አካባቢው ነዋሪ ተፈናቃዮች ኪረም ለቀሩ ወገኖች መንግስት እንዲደርስላቸው ተማጽኗልም በአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን በር ላይ ከሚገኙ ተፈናቃዮች መካከል 400 የሚሆኑ ተፈናቃዮች ባህር ዳር ከተማ መግባታቸውን ጠቁመ አቀማቶ ኪረሙ ለቀሩ ወገኖች መንግስት እንዲደርስላቸው ተማጽኗል የአማራ ክልል አደጋ መከላከል ምግብ ዋስትና ፕሮግራሞች ማስተባበሪያ ኮሚሽን ምክትል ኮሚሽነር ወይዘሮ እህት አገኘው አደመ በርከት ያሉ ተፈናቃዮች ኮሮሚያ ክልል ኪረም ወረዳ መምጣታቸውንና እየመጡ እንደሆነ መናገራቸውን ዘገባ አወኪሏል አስፈላጊው እገዛም እየተደረገ ነው ማለታቸውንም በዘገባው ተመለክቷል በሌላ መረጃ በከባድ ፍልሚያ ከኢትዮጵያ ለማስነሳት ጥረት ሲደረገ የነበረው የተባበሩት መንግስታት የኢንተርኔት ጉባኤ በአዲስ አበባ እየተካሄደ ነው በኢትዮጵያ አስተናጋጅነት የተዘጋጀው 17ተኛ ዓለም አቀፍ የበይነ መረብ አስተዳደር ጉባኤ መካሄድ ጀመሯል ጠቅላይ ሚኒስትር ዶክተር አብይ አህመድም በስብሰባ መክፈቻ ላይ ተገኝተው ንግግር አድርጓል በጉባኤው የተባበሩት መንግስታት ድርጅት የኢኮኖሚና ማህበራዊ ጉዳዮች ምክትል ዋና ጻፊ ሊዩ ነዋ የፓፓዋ ኒጉኒ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር ቲሞቲ ሚያስዩዝ የኢንተርኔት አባት በመባል የሚታወቁት ቪንቶን ግሬሰርፍን ጨምሮ ከ3000 በላይ ተሳታፊዎች እና የዘርፉ መሆኗን ተካፋይ ናቸው በርካታዎች ይህ ጉባኤን ከማዘጋጀት ኢትዮጵያ መነጠቅ አለባት በማለት ከባድ ዓለም አቀፍ ቅስቀሳን ሲያደርጉ ነበረ ምክንያቱ ደግሞ ጉዳዩን ከትግራዊ ጦርነት ጋር በማያይዝ ነበር ሆኖም የእነዚህ አካላት ቅስቀሳ ባለመሳካቱ ጉባኤው በአዲስ አበባ ውህሞን ችለዋል የበይነ መረብ የመቋቋም ችሎታ ዘላቂነት ላለው የጋራ የሆነ የወደፊት እድገት ወይም ሬዚሊንስ ኢንተርኔት ፎር ሼርድ ሰሰንብል ንኮም በሚል መራሳብ ከዳር 19 እስከ ዳር 23 ቀን 2015 ዓ.ም የሚካሄደው ይህ ጉባኤ 17ኛ ጊዜ የሚካሄድ ነው ዓለም አቀፍ የበይነ መረብ አስተዳደር ጉባኤ በኢኖቬሽን ና ቴክኖሎጂ ሚኒስትር አስተባባሪ በተባበሩት መንግስታት የአፍሪቃ ኢኮኖሚ አዳራሽ የሚካሄደው ይህ ጉባኤ በቤነመረብ ዙሪያ ያሉ ችግሮችና መፍትዎቻቸው ላይ ያተኩራል ተብሏል